እዚህ ፕሮግራም ላይ የተለያዩ እንግዶች ተጋብዘዋል። እንግዶች እየገቡ ነው። ፕሮግራሙ ደማቅ እንደሚሆን እርግጠኛ ነኝ። በፕሮግራማችን ፈታ ዘና እንደምትሉ እምነቴ ነው። ተከታተሉ። በዙሪያው ያሉ ወዳጆች ሁሉ በልደት ስሙ ጠርተው ታውቁ። ሁሉችም ሞጄ ይሉታል። የፍቅር ሰው ነው። ኑሮ ዜማ ነው። ህይወቱ ግጥም ነው። የረጅም ዘመናት ሁሉና ዳሩ የኪነ ጥበብ አውድማ ላይ ነው። ሌላውን እዚህ መድረክ ላይ እሱ ራሱ ከወጣ በኋላ ነግራቸዋለሁ። ደብሪቱ ድሬቾ የወለደችው ጨፌዶንሳ በቀለችው እንግዲህ ሙዚቃ መጀመሪያው ኬት ነው የጀመረው? የዜማ ድርሰት ነው። የዜማ ድርሰት ባይኖር ግጥም አይጻፈለትም፣ ሙዚቃ አይቀናብርለትም፣ ድምጻዊም አይመጣም እና መሰረቱ ነው። እና የሀገራችን ሙዚቃ በነ ሞገስ ፋብሪካ የሚሰራው የተነሳ ነው። ወጣቶች የሞገስ ፋብሪካ የሚሰራው አሁን ወጣቶች በየቀኑ ስለዚህ ያንን የመነዘሩ የሚኖሩበት ነው። ስለዚህ ኢትዮጵያ ሙዚቃ ከስተካ እንግዲህ የመጀመሪያው ኢትዮጵያ ሙዚቃ እና የመጀመሪያው ሙዚቃ ነው። ሰሪ እና አቀባይ ለሙዚቃ ባለቤቶች እነሱ ሲኖሩ አቀባይ ከዘባራች ህይወታቸው እነሱ ሲኖሩ ሱዳር ቆሞ ተመልካች ነው። ግን ይሄ ነገ ተነጎዳ አይከተልም። የሱ የሰራቸው ስራዎች ደግሞ ነገ ወደ ኪሱ ይገባሉ። አስራ ሰባት አመት ስንጠቀም ኮፒራይት መብት ባህሪ እንደሚከበር ከአገሩት ማከል ነገ ተመዳናዋለን የዚህ የአንተ ፋብሪካ ምርቱ የምርቱ ጥሪት ቀን ደርሷልና እንኳን ደስ ያለህ። በጣም አመሰግናለሁ ጋሽ ዳዊት። እንግዲህ ቀደም ሰባዎቹ የተባለው እርግጠኛ ነኝ ወደ ኋላም መለስ ይላል ይመስለኛል። ስልሳዎቹም ጀምሮ ብዙ ስራዎችን እየሰራ ድምጻያን በስተጀርባ ያሉልን ወይም ያሉ ብዙ ሙያተኞች ብዙ ግን ጋሽ ዳዊት በጣም ትልቅ ስፍራ ያለው ነው እና በዚህ አጋጣሚ ከጋሽ ዳዊት እጅ ይሄንን የክብር ሽልማት መቀበል ራሱ ለኔ ትልቅ ክብር ነውና በጣም አመሰግናለሁ። እንግዲህ ትንፋሽን ሰብሰብ ብላ አድርግና ብዙ የጥበብ ሰዎች ብዙ የጥበብ ወዳጆች ብዙ የጥበብ ቤተሰቦች ባሉበት ቦታ ቆሙ መናገር ትንሽ ከበድ ይላልና እኛ ያውም እንግዲህ ከኋላ ሆነን ነው ለማንኛውም አንዳንድ ጊዜ ለተስቆ ትንሽ ነገር ተናግሮ ግድላልና በመጀመሪያ እንግዲህ በውስጤ የሙዚቃ ጥበብን ዘርቶ ወደዚህች ምድር ያመጣኝን ልዑል ኃያል እግዚአብሔር በመጀመሪያ ደረጃ አመሰግናለሁ። ይመስገን፣ ስሙ ይመስገን። ከዚያ በኋላ ወደዚህች ምድር ደግሞ እንደመጣ በእግዚአብሔር ፍቃድ አማካይነት በሟቹ አባቴ የዘርፈ እናቴ ደግሞ ወይዘሮ ደብሪቱ ድሬቾ ቀደም ደሪ ብሏል አመጣያ ወደዚህች ምድር ያመጣችኝ እናቴን በጣም አመሰግናታለሁ።
ከዚያ በኋላ እንግዲህ ይችን እግዚአብሔር በውስጤ የዘራውን ጥበብ ቡቃያውን ለማየት መድረክ ያገኘሁበት ቦታ የት ነው? ጅማ ከተማ ነው። ጅማ ከተማ ዲፒሲቶ የምትባል ሰፈር ነው የተወለድኩት። ዲፒሲቶ ይሏታል በተለምዶ፣ ግን ጣሊያን ጅማንም ፒኮሎ ሮማ ይላት ነበራሉና ዲፕ ሲቲ ይላት ነበር። ሰፈሯ እንደዚህ ድብቅ ያለችና ከዛ ለጻውት ሳች ጋር አፋፉ ላይ ነው የተወለድኩትና ከዚያ በኋላ ዛሬ በህይወት በተስጋ ቢለየንም ስራው ግን ሁሉ ጊዜ ህያው አድርጎ ለሚያኖረው ለከበራለኝ አይወሸቴ ትልቅ ክብር አለኝ። ድምጼን የፈተሽኩበት ሀገሬ ኢትዮጵያ መመኪያይ በክፉ የሚያይሽ ደመኛይ እሞትልሻለሁ ተጋድዬ ክብርና ኩራቴ ኢትዮጵያዬ በሚለው ዘፈኑ በሬዲዮ እየሰማን ጓደኞቼ ይሄንን ዘፈን በሬዲዮስ እየተከተልኩት ዘፈን ድምጻዊ እንደሆንኩ ጠቁሙኝ ማለት ነው። በውስጤ የተዘራውን የጥበብ ዘር ያችን ለታረሳትም ለማለት ፈልጌ ነው። እና ጅማ ከተማን ያችን ሰፈር ማንሳት ፈልጋለሁ። ጅማዎች እንኳን ደስ ያላችሁ ለማለት ፈልጋለሁ። ከዚያ በኋላ ያችን ቡቃያዋን ደሞ አብቦ አሽቶ ፍሬ ያየሁባት ደሞ ቀድም ደሬ ብሏታል ጨፌ ዶንሳን በዚያ አጋጣሚ ላነሳ ፈልጋለሁ። ጨፌዎች እንኳን ደስ ያላችሁ ለማለት ፈልጋለሁ። ጨፌ ዶንሳ ማለት በጣም የምትገርም አየር ያላት የጥራጥሬ በጣም የሚገርም አየር ነው አገር ነው። አንድ ቀን ሄዳችሁ ታዩታላችሁ። ስጋ ወዳዶች ደሞ ጥሬ ስጋ መተወዱ ካላችሁ ደሞ እንዴት አይነት ጥሬ ጥሩ ጥሬ ስጋ እንዳለ በዚህ አጋጣሚ ልጠቁማችሁ እንዳለው አርቄም አለው ደሬ ያቃታል። እንግዲህ ከዛ ቀጥዬ ይሄንን የጅማውና የጨፌው ከተናገርኩ በኋላ ለዛሬ ክብር የበቃሁት ይሄ ሁሉ ስራዬን እስከዛሬ ድረስ የሰራሁትን የዜማ የግጥም ስራዎች ስሰራ የደራሲ ሚስት መሆን ከባድ ነው። ለዚህ ስኬቴ የጀርባ አጥንት ሆና ለሊት እንቅልፏን ሰውታ ቀን ልጆቼን ጧት ተነሳ ደግሞ ወደ ትምህርት ቤት የምትልክ ሁሉን ነገር ይቻለች። የደራሲ ባህሪ በጣም ስስ ነውና እሱን ሁሉ ይችላ ለዚህ ያበቃችኝ ውድ ባለቤቴ ይሄ ሽልማት ያንቺ ነውና ሰናይት አብርሃምን በጣም አድንቁልኝ። በእውነት ከቃልም በላይ ነው። እሷን ለመግለጽ በጣም ይከብዳል። በእውነት ለመናገር ከዛ ቀጥዬ ደግሞ ልጆቼን ሚኪያስ ሞገስ፣ ግርማ ሞገስ እና ሰላም ሞገስ ሚኪ ጂሚና ሰሊናን በጣም አድንቁልኝ አክብሩልኝ። ጋሽ ዳዊትን ወደ ቦታው ባካችሁ ባክብሩት። ሞገስና ክብርት ባለቤቱ የተሰረጉት ባልና ሚስት ሆነው ባንድ ጣራ ስር አብረው መኖር ከጀመሩ ከአስር ዓመት በኋላ ነው። ሁለተኛ የሰርጋቸው ለታ ግራና ቀኝ የቆሙላቸው ሻማያዦች ሁለቱ ልጆቻቸው ሚኪና ጂሚ ነበሩ። በነገራችን ላይ ሚኪና ጂሚ ህፃን ልጅ አዝሎ መታውት ነጭ ሸሚዝ የለበሰውና ጥቁር ኮት አድርጎ እየሳቀ ያለው ፈገግ ያለው ሁለቱ ናቸው። ሁለቱ ዛሬ አግራችን ውስጥ በጣም ተስፋ የሚጣልባቸው ሙዚቃ አቀናባሪዎች ሆነዋል። እነሱ ሻማ ከያዙ በኋላ ሰላም ተወለደች። እንደዛ ነው የሆነው። ሶስተኛው የሰርግ ወደ መድረኩ ብቅ ይበሉ እስቲ እሺ ታዩሽ ወደ መድረኩ አንዴ ደሞ የልጅ ልጅም አድርገውታል። እትንሹ ጂሚ አመነለው ነው ጸጉሩን ድሮ እንደ ባጆ ወደ ኋላ ይቋጥር ነበር። ሚኪ በልጅነቱ ፊልሞች ሰርቷል። የደመረ ጽ መሬቱ ይቀላለው የደመረ ጽቄ
ምን ነበር? ስጋጣ መንፈስ። ስጋጣ መንፈስ ላይ ሰርቷል። እንደገና ደግሞ በርካታ የቴሌቪዥን ማስታወቂያዎች ላይ ሰርቷል። ደኛው ያው የምግብ ነክ ነገሮች ናቸው። ምግብ ደግሞ ይወዳል። እንደ ኮካ ፓስታ፣ ጆሊ ጁስ፣ ዱካም ብስኩት። የጸጉር ቅባት ደርዬ እናትየውንም ልጥራታ? ቆይ እሷ የምትጠራው አሁን አይደለም። እሺ የሰርጋቸው ለታ ሶስተኛው የኬክ ቆረሳው ስነ ስርዓት የታጀበው በተለመደው ሙሽራዬ ዜማ አልነበረም። ሞጄ ለውድ ባለቤቱ ያበረከተውን የራሱ ድርሰት የሆነውን ዜማና ግጥም በራሱ ድምጽ ነበር ያንጎራጎረው። ነፍሴ እያለ በወቅቱ የሰርጉ ታዳሚ የነበረውና በዜማው የተመሰጠው ጻይ ዮሐንስ ሞጄ አባከን እን ስራ ለኔ ስጠኝ ብሎ ጠየቀው። ሞገስ የዚህ ዜማና ግጥም ድርሰቱ አበርክቶ ለባለቤቱ ነው። የሞገስ የባለቤቱ ስም ሰናይት ነው። በግጥሞቹ መሃል የነበረችውን ሰናይ የምትለዋን ቃል ንግስት በሚል ቀይሮ እንዲዘፍነው ፈቀደለት። ነፍሴን በመድር ያጸደቅሽው ልቤን በፍቅር ያጠመቅሽው ዓለም በጄ ምን ይጎድልብኛል ፍቅረ ሰናይ አንቺን አድሎኛል ነበር ያለው። አሁን የምፈልገው ሰኒ ብድግ እንድትይ ሞጂ አሁንም ልክ አንቺን ያየ እዚጋማ ከመጣሽ አይደለም ወዳንቺ ጁን እየዘረጋ ነፍሴ እንዲያዘ ይመለን ነው። ነፍሴ ነው በምድር ያጸደቅሽው ልቤ ነው በፍቅር ያጠመቅሽው ዓለም በጄ ምን ይጎልብኛል ፍቅረ ሰናይ አንቺን አድሎኛል መርጦኛል ልብሽና ልቤ ይውሲናበቡ አምላክ አንዳድርጎት በኪነ ጥበቡ የጸሎቲ ምላሽ የስለቲ ስምረት እንኳን ባንቺ ካሰኝ በልዩ አይነት ፍጥረት ትርታ ደም ስሬ ያንዲ ወቴ የስትንፋሴ ስትንፋስ ነፍሴ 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 ነሽ ትርታ ደም ስሬ ያንዲ ወቴ ምላሽ የስትንፋሴ ስትንፋስ ነፍሴ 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 ኮነሽ ነፍሴ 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 ኮነሽ ሰኒ ሁሉ ጊዜ ነፍሴ ነሽ። አመሰግናለሁ። ሰኒ ተቀመጭ ባክሽን። ሞጄ እጭካት ከና መሰከራለን እና ከብራለን እንወጣለን። ሞገስ ተካ በፍቅር ዜማዎቹ ብቻ ሳይሆን በርካታ በሚባሉ ማህበራዊ ጉዳዮች ጤናን በተመለከተ፣ የትራፊክን ጉዳይ በተመለከተ፣ የህብረትን ጉዳይ በተመለከተ፣ ሌሎችንም በርካታ ስራዎች ሳይታክት የሰራ ባለሙያ ነው። ረጅም እድሜ ጤና እንመኝለታለን። እግዚአብሔር ያክብርልን ሞጄ። አመሰግናለሁ። አመሰግናለሁ። እንኳን ደስ አለህ። አሜን። አመሰግናለሁ። እንኳን አብሮ ደስ አለህ። ፕሮግራሙን እንዴት አገኘኸው? ቆንጆ ነበር። ያው መሸለም ደስ ይላል። መሸለም ደግሞ ለይስሙላ ሳይሆን ደስ ታስቦበት አንድ ሰው ምን ሰራ፣ ምን አስተዋጽኦ አድርጓል ለህዝብ፣ ለሀገር፣ በኪነ ጥበብም በተለያየ መስክ ላደረገው ሙያዊ አስተዋጽኦ መሸለም ያው ያበረታታል። ደስ ይላል። ጥሩ ነው ያየሁት ያገኘሁት ማለት ነው።
አብሩኝ እንኳንም ተሸለመ ወይም በጣም ደስ ብሎኛል በመሸለሙ የምትለው ሰው አለ? አዎ በህይወት ቢኖር ጋሻለማይ በጣም ደስ ይለኝ ነበር። ቀደም ዛ መድረክ ላይ ያነሳሁት ነገር ነበር። እኔ ድምጻዊ መሆኔን መጀመሪያ የተጠቆምኩበት ማለት በጓደኞቼ በወጣት በታዳጊ ወጣት ኪነት ውስጥ ሁሉ እንድካተት ያደረገኝ ሀገሬ ኢትዮጵያ መመኪያይ በክፍሉ የሚያይሽ ደመኛይ እሞትልሻለሁ ትጋድዬ ክብርና ኩራቴ ኢትዮጵያዬ የሚለውን ዘፈን በሬዲዮ ሲዘፈን እኔም እየተከተልኩ ሲዘፍን ጓደኞቼ አቴንሽን ይሰጡኝ ነበርና እዛኔ ነው እንግዲህ ድምጻዊ መሆኔን የተነገረኝ ማለት የተነገረኝ ከጓደኞቼ ማለት አቴንሽን ሲሰጥሽ ያው የሆነ ማበረታቻ ነው ማለት ነው። ሶ ቀደም ይሄን ጠቆም አድርጌ መነሻ የሆነው እሱ ነበር ማለት ነው። ያው ድምጻዊ መሆኔን የተነገረኝ እና እሱ ቢኖር ሞር ደስ ይለኝ ነበር በህይወት ቢኖር። ግን አንድ ሰው በሰራው ስራ ሲሸለም በስጋ ህይወት ቢያልፍም ኦልሞስት እንትን ነው ማለት ነው፣ ህያው ነው ማለት ነው። አንዳንድ ሰው ኖሮም እኮ ሞቷል የተባለ ብዙ ይኖራል ማለት ነው። ሰው እሱ መሸለም በጣም ደስ ብሎኛል። ጋሻ ያልነህም በጣም ደስ ብሎኛል። አስቴርም ብዙ ለኢትዮጵያ ሙዚቃ ያው በሴትነቷ ረጅም አመት አበርክታለች። ስለዚህ ተሸላሚዎቹ በትክክል ነው የተሸለሙት ማለት ይችላል ማለት ነው። እሺ፣ በድጋሚ እንኳን ደስ አለ። በጣም አመሰግናለሁ። እኔም አመሰግናለሁ።